እንዴት እንዲያድን ያውቃል እግዚአብሔር ብዬ ዘመርኩት በጣም ብዙ ግራ ተጋብቼ ነበርና ግራ በተጋባውበት ጊዜ ነው ከነዚህ ግራ መጋባቶች የተነሳ በቃ እግዚአብሔር እንዴት እነዚህ ነገሮች ዝም አለ እንዴት አይታደግም እንዴት ያስመልጥም ብዙ ነበር ጮህቴና እግዚአብሔር ግን ለካ የራሱ አሰራር አለው ዛሬም በብዙ ነገር ግራ የተጋባችሁ ብትኖሩ እኔ አዋጅ አለኝ እንዴት እንዲያድን እግዚአብሔር ያውቃል ሃሌሉያ ለእግዚአብሔር መንገድ አለው ብላችሁ አጠገባችሁ ያለውን ሰው ንገሩት እግዚአብሔር መንገድ አለው መቼም ግራ ይገባውን በሉት አመስግን በሉት ሃሌሉያ ጌታ በቃሉ በባሪያው በኩል ነግሮሃል ሃሌሉያ Alexander, and it's in the smell.